Jesús en mi pan ando daño, sobra que en quise que reveni. Sobra que en quise que reveni. Zare mina kanya lechu, zare mina kanya lechu, Jesus, zare mina kanya lechu, zare mina kanya. Shalom, shalom. እጸልላችኋለሁ ዛሬ Adagabasa prajede virede venebes Rabaso protoloboso provene de venebes Aleluia ሼር አርጉ እስኪ በየግሩፑ ላይ ሚገርም ጸሎት ከኔ ጋር ሚገርም ጸጋውን እንካፈላለን በዚህ በላይቭ ድንገት እየገባችሁ ያላችሁ እስኪ በየግሩፑ ላይ ሼር አርጉ
አብረን እንጸልያለን። ዛሬ ምሽት እንደተለመደው ጌታ በሰጠኝ ጸጋ አገለግላችኋለሁ። እግዚአብሔር አምላክ ይባረክ። እግዚአብሔር የሚያንከባልለው እርግማን የሚያንከባልለው ጭንገፋ ነው። አሹ ኢየሱስ ሴራ ጉሲ በየግሩፑ ላይ እንጸልያለን። ዛሬ እግዚአብሔር ቀንበርን ይሰብራል፣ ስራትን ይበጥሳል። አሜን አሜን። አባ ሻሎም። በዓለም ዙሪያ ያላችሁ ውድ ቤቴል ቲቪ ተመልካቾች የኢየሱስ ክርስቶስ ሰላምና ጸጋ ባላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ። ከዚሪክ ከስዊዘርላንድ ከተማ ሆኜ ነው ዛሬ ቀጥታ ስርጭት ወደፊታችሁ የገባው። በዚህ በቀጥታ ስርጭት ያላችሁ የገባችሁ ያላችሁ እስኪ አጭር የሆነ ቃል አካፍላችሁና ወደ ጸሎት እሄዳለሁ። ዛሬ በዚህ ምሽት እግዚአብሔር በቤታችሁ በሕይወታችሁ ላይ ድንቅና ተአምራትን ያደርጋል። ይህንን ጸጋ መካፈል የምትፈልጉ የእግዚአብሔርን ኃይል መካፈል የምትፈልጉ ለአንድ ሰው እስኪ ወንጌልን ስበኩ። ሼር በማድረግ ለተጨነቀች ግራ ለተጋባች ነፍስ መልእክት አስተላልፉ እስኪ እና ወንጌልን በዚህ በሶሻል ሚዲያ እናገልግል። ቀጥታ ወደ እግዚአብሔር ወደ መልእክቴ ከመግባቴ በፊት ጌታ ቢፈቅድና በሕይወት ብንኖር ነገ በዙሪክ ከተማ በስዊዘርላንድ ከተማ ላይ የድንቅ የተአምራት እርግማንንና ጭንገፋን የመስበር ልዩ ኮንፍራንስ ለሁለት ቀን ተዘጋጅቷል። በዙሪክና እንዲሁም በስዊዘርላንድ የምትገኙ ይሄ አገልግሎት አያምልጣችሁ። እግዚአብሔር ፈቅዶና እግዚአብሔር ረድቶኝ ከአራት ዓመት በኋላ ቃል እንደገባሁላችሁ መሰረት በስዊዘርላንድ መጥቼ አገለግላለሁ። እንዳልኳችሁ እግዚአብሔር እድል ሰጥቶኝ መጥቻለሁ። በስዊዘርላንድ፣ በጀኔቫ፣ በአጎራባች፣ በእንግሊዝ፣ በኢታሊ፣ በፈረንሳይ፣ በጀርመን፣ ይህንን ከተማ በሚያዋስኑ ኦስትሪያ ላይ የምትገኙ የሚያዋስን ከተማው ላይ ያላችሁ መታችሁ ይህንን ጸጋ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። ማክሰኞ ደግሞ ቤቴል ፋሚሊ እንዲሁም በመካንነት በጭንገፋ ውስጥ ለሚሰቃዩ ልጆቻቸው ለሚታመሙ በተለያየ አይነት ዲፕሬሽን ውስጥ ታስረው ላሉ ለጥቂት ሰዎች ነው ይሄ ፕሮግራም የተዘጋጀው። ከመቶ እስከ 200 ሰው ያው ፕሮግራሙን በዛ ያክል ስኬጁል ነው የተቀረጸው። ይህንን እየደወላችሁ እኔ ጸሎቱን አገልግሎቱን መካፈል እፈልጋለሁ የምትሉ ኢንፎርሜሽን በስክሪኑ ላይ አለ መጠየቅ እና የምትችሉ ደግሞ መታችሁ ይህንን አገልግሎት መካፈል እንደምትችሉ በጌታ ፍቅር አሳስባችኋለሁ። ኢየሱስ ለዘላለም ጌታ ነው። በስዊዘርላንድ ባለ በአጠቃላይ ያላችሁ ኢትዮጵያውያንና ኤርትራውያን መታችሁ በመላው አውሮፓ ላይም የምትገኙ መታችሁ ይህንን ጸጋ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል። በዚህ በቀጥታ ስርጭት እየገባችሁ ያላችሁ ለ10 ሰው፣ ለ20 ሰው፣ ለ30 ሰው ይህን መልእክቴን ሼር አድርጉልኝ። ኢየሱስ ለዘላለም ጌታ ነው እና ኢየሱስ ዛሬም በዙፋኑ ላይ ነው። ኢየሱስ ዛሬም በማደሪያው ላይ ነው። ድንገት ነው የገባሁት፣ ግን ድንገትም ብገባ ጌታ ዛሬ ይሰራል። ጌታ ዛሬ ድንቅ ያደርጋል። ጌታ ኢየሱስ የተባረከ ይሁን። ጠላት ያሰበው ጠላት ያቀደው
አይሆንም። እግዚአብሔር ያለው ይሆናል። እግዚአብሔር ያለው መሆኑ አይቀርም። በዚህ በቤተል በቀጥታ ስርጭት ሆናችሁ እየሰማችሁኝ ያላችሁ ፓወርፉል የሆነ የአምስት ደቂቃ መልእክት ላስተላልፍና ጸልዬ ለነገ ፕሮግራም አገልግሎት ዝግጅት ይኖረኛልና ወደዛው አልፋለሁ። በዚህ ቀጥታ ስርጭት ሆናችሁ የምትካፈሉ የእግዚአብሔር ቤተሰቦች፣ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላልና እግዚአብሔር አምላክ ለዘላለም የተባረከው። ዛሬ በጾም ጸሎት ላይ በነበረኝ ጊዜ ስጸልይ እግዚአብሔር ወደ ውስጥ ያመጣውን ቃል ይህንን አዋጅ አውጃለሁ። ከእኔ ጋር ይህንን ቃል ትማሩና ቀጥታ ወደ ጸሎት እንሄዳለን። እግዚአብሔር ዛሬ በዙፋኑ አለ። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ በማደሪያው ላይ አለ። በእውነት ነው የምላችሁ፣ እግዚአብሔር በእናንተ ነገር ላይ እጁንና ክብሩን ይገልጣል። ክብር ለኢየሱስ ይሁን። ይህንን የእግዚአብሔርን ሐሳብ በአንደኛ ነገሥት ምዕራፍ 18 ከቁጥር 1 ላይ ያለውን ቃል አንብብላችሁ። የእግዚአብሔር ቃል እንደዚህ ይላል፣ ከብዙ ቀን በኋላም በሦስተኛው ዓመት ሂድ፣ ለአካብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ማነብላችሁ ክፍል በአንደኛው ነገሥት ምዕራፍ 18 ላይ ያለው ቁጥር 2 ላይ እግዚአብሔር እንዲህ አለው ኤልያስን፣ ኤልያስም ለአካብ ይገለጥ ዘንድ ወደ ሳማሪያ ሄደ፣ ረሃብም ጸንቶ ነበረ ይላል። ደግሜ ላንብቦ እስኪ እንዲህ ይላል። ደግሜ ላንብቦ በደንብ ስሙኝ። ከብዙም ቀን በኋላ በሦስተኛውም ዓመት ሂድ፣ ለአካብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአካብ ይገለጥ ዘንድ ወደ ሳማሪያ ሄደ፣ ረሃብም ጸንቶ ነበር ይላል። ኤልያስም ለአካብ ይገለጥ ዘንድ ሄደ፣ በሰማርያም ራብ ጸንቶ ነበር ይላል። ይህ ክፍል ብዙዎቻችንን ሀሳብ ገብታችሁ ስታጠኑ፣ ይህ ክፍል እስራኤል በአደገኛ ረሃብ ውስጥ የነበረችበት፣ በአደገኛ ሰልፍ ውስጥ የነበረችበት፣ በአደገኛ ጦርነት ውስጥ የነበረችበት ሰዓት ነው። የሚገርማችሁ ነገር የራቡ ሶርስ ምንድን ነው? የራቡ ምንጩ ምንድን ነው ስትሉ፣ እስራኤል እግዚአብሔርን ከመከተል ወይም እግዚአብሔርን ከማምለክ ተመልሶ በባዕድ አማልክቶች፣ በሐሰተኛ ነቢያት፣ በበዓል ነቢያቶች ወይም ጣዖትን በማምለክ ውስጥ ሆኖ እግዚአብሔርን ማምለክ ትቶ የእግዚአብሔርን ደጃፍ ቆልፎ ለጣዖት እየሰገዱ ያሉበት ሰዓት ነው። የሚገርማችሁ ነገር የእግዚአብሔር መሠዊያ የፈረሰበት፣ ነቢያት የተገደሉበት ጊዜ ነበር። የእግዚአብሔር ክብር ከእግዚአብሔር ቤት የሸሸበት ሰዓት ነበር እና እግዚአብሔር ስለፈረሰው መሠዊያ፣ ከቤቱ ስለጠፋው ቅድስና፣ ከቤቱ ስለራቀው ክብር፣ ስለ ቤቱ ስለቀና ለባሪያው ለኤልያስ እንዲህ ብሎ ተናገረ እግዚአብሔር። ሂድና ለአካብ እንደዚህ በለዋል፣ ለሶስት ዓመት ተኩል በእስራኤል ላይ ረሃብ ይሆናል እና አደገኛ ረሃብ እንደሚመጣ ተናገረ። ለሶስት ዓመት ተኩል ለእስራኤል ዝናብ አይዘንብም፣ አደገኛ ጽኑ ረሃብ ይመጣል ብሎ ተናገረ። ለሶስት ዓመት ተኩል እግዚአብሔር ሰማያትን ቆለፈ ይላል። ከሶስት ዓመት ተኩል በኋላ ወደ ኤልያስ በአንዲት መበለት ቤት ውስጥ ተቀምጦ ወደ ነበረው ኤልያስ አንድ ድምፅ መጣ። እግዚአብሔር አምላክ እስራኤልን እንደሚጎበኝ ምሕረት እንደሚያደርግ፣ እግዚአብሔር የባኦልን መሠዊያ ካፈረሰ ሕዝቡ እግዚአብሔር ወደ መከተል ከተመለሰ ማለት እግዚአብሔርን ለመከተል ከወሰነ እግዚአብሔር ምሕረቱን እንደሚያደርግ ለባሪያው ተናገረ። በዚህ ሰዓት ነው እግዚአብሔር ለኤልያስ እንዲህ አለ፣ ከብዙ ቀን በኋላ በሦስተኛው ዓመት ሂድ፣ ለአካብ ተገለጥ፣ ለአካብም ዝናብ እንደምሰጥ ንገረዋል ይላል። በደንብ ስሙኝ። እስራኤል ሲመለስ እግዚአብሔር ተመለሰ። ወዳጆቼ ዛሬ ይህንን ነው የምላችሁ፣ በመመለስ ማስመለስ። የሚገርማችሁ ነገር እስራኤል ወደ እግዚአብሔር መመለስ ስለነበረበት፣ እስራኤል የሚባል ኔሽን ወደ እግዚአብሔር መመለስ ስለነበረበት፣ ከየት ነው የሚመለሰው? ጣዖትን ከማምለክ። ከየት ነው የሚመለሰው? ከምንዝርናቸው መመለስ ነበራቸው። ከየት ነው መመለስ የነበረባቸው? አመፅን ከመስራት፣ እግዚአብሔር የማይከብረውን ነገር
ከድንኳናቸው በማራቅ ነበር መመለስ የነበረባቸው። እና እግዚአብሔር እንደዚህ አለ፣ ሕዝቤ እስራኤል ከተመለሰ እኔ እመለሳለሁ፣ ምሕረቴን አደርጋለሁ፣ ዝናብን እሰጣቸዋለሁ፣ በቤት በምድራቸው ላይ ደግሞ መልካምነቴን እገልጣለሁ ብሎ ለኤልያስ ተናገረ። ወደ አካብ እንዲገለጥ ለንጉሥ ለአካብ ሄዶ ይህንን መልእክት እንዲያስተላልፍ እግዚአብሔር አዘዘው። እንደ እግዚአብሔር ነቢይ ዛሬ እነግራችኋለሁ፣ እግዚአብሔር ምርኳችሁን እንዲመልስ፣ እግዚአብሔር ቅድስናችሁን እንዲመልስ፣ እግዚአብሔር ጸሎታችሁን እንዲመልስ፣ እግዚአብሔር ጤንነታችሁን እንዲመልስ፣ እግዚአብሔር የቀድሞ ነገራችሁን በእጥፍ እንዲመልስ እናንተ መመለስ አለባችሁ። ያፈረሳችሁትን መሠዊያ መስራት አለባችሁ። ከእግዚአብሔር ጋር ያቋረጣችሁትን ኅብረታችሁን እንደገና ማደስ አለባችሁ። የሚገርም ነገር ነው። ሄደ፣ ለአካብ ተገለጠ። ለአካብ ሲገለጥ በሳማሪያ ከተማ ላይ ራብ ጸንቶ ነበር ይላል። የራቡ ምንጩ የራቡ ሶርሱ ምንድን ነው ብትሉኝ፣ አመፅ ነበር። እግዚአብሔርን ትተው ጣዖትን ያመልኩ ነበር። እግዚአብሔር በማይከብርበት ነገር ውስጥ ተይዞ ነበር። እግዚአብሔር እስራኤል ደግሞ እግዚአብሔርን የሚያመልክ ርስቱ እግዚአብሔር የሆነ አምላኩ እግዚአብሔር የሆነ ቅዱስ አምላክን የሚያመልክ ሕዝብ ነው። ይህ ሕዝብ ግን አመፅ ውስጥ ነበረና እግዚአብሔር ከአመፁ እንዲወጣ ባሪያውን ኤልያስን ላከ። በዚህ ላይቭ ቀጥታ ስርጭት ውስጥ ያላችሁ እንደ እግዚአብሔር ነቢይ ዛሬ ልናገር፣ ጸሎታችሁን ያቋረጣችሁ፣ ቅድስናችሁን የጣላችሁ፣ በእውነት ነው ምላችሁ እንቁም በራእያ ላይ ጥላችሁ ያላችሁ፣ ብዙ ነገሮቻችሁን አቋርጣችሁ ያላችሁ፣ በተለያየ አይነት ረግረግ ውስጥ የተያዛችሁ፣ ለእናንተ መልእክት አለኝ። ከተመለሳችሁ እግዚአብሔር ነገራችሁን ይመልሳል። የሚገርም ነገር ነው። እግዚአብሔር በነቢዩ እንደዚህ ነው ያለው፣ ለአካብ ተገልጦ አካብና ቤት እስራኤልን እንዲህ አለው፣ ተመለሱ ተመለሱ ነው ያላቸው እግዚአብሔር። ይህ ራብ፣ ይህ ድርቅ፣ ይህ ጨለማ ከምድሪቱ ላይ እንዲገፈፍ እስራኤል ወደ መሠዊያው ይመለስ አለ። እስራኤል እግዚአብሔርን ወደ መፍራቱ ይመለስ፣ እስራኤል እግዚአብሔርን ወደ ማወቁ ይመለስ ብሎ እግዚአብሔር በባሪያው በኤርምያስ ይህንን መልእክት ተናገረ። ወዳጆቼ በዚህ በቀጥታ ስርጭት የምትሰሙኝ የአባቴ ብሩካኖች፣ በአንድም በሌላ እግዚአብሔር ይናገር ይል፣ ዛሬ እግዚአብሔር ስለ እናንተ እንደዚህ ይናገረኛል፣ ስትመለሱ ነገራችሁን እመልሳለሁ አለ። ወንድሜ ከትላንትና በተሻለ እግዚአብሔር ነገርህን ይመልሳል። እህቴ እግዚአብሔር አንቺ ከተመለሽለት ከተቀደሽለት ምን አለመሰላችሁ መጽሐፍ ኢያሱ መጽሐፍ ምዕራፍ 3 ላይ እግዚአብሔር ነገ በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ባህር ሊከፈል ነው ተቀደሱ አለ። በር ሊከፈት ነው ተቀደሱ አለ። ጠላት ሊዋረድ ነው ተቀደሱ አላት። እግዚአብሔር ሊከብር ነው ተቀደሱ አላት። ምርኮ ሊሰጣችሁ ነው ተቀደሱ አላት። ወዳጆቼ እግዚአብሔርን በምን ታስደስተዋለህ ሲባል በመቀደስ ነው የምናስደስተው። እውነት ነው ምላችሁ ዛሬ መቀደስ ሞኝነት የሚመስላችሁ፣ መለየት ፋራነት የሚመስላችሁ፣ እርድና መጠጣት፣ እርድና መሴሰን፣ እርድና ዝሙት ማድረግ የሚመስላችሁ ዛሬ እግዚአብሔር እንደዚህ ነው የሚላችሁ፣ ከአመፅ መንገድ ተመለሱ፣ እኔ ከማልከብርበት መንደር ተመለሱ ነው የሚላችሁ እግዚአብሔር። ተመለሽ እህቴ፣ ውበትሽ ወደ ሆነ ሞገስሽ ወደ ሆነው እግዚአብሔር ተመለሽ፣ ለእግዚአብሔር ክብር ተመለሽ። መጽሐፍ ቅዱስ የሚናገረው እንደዚህ ነው። ኢሳይያስ ላይ እናንተ የእግዚአብሔርን ዕቃ የምትሸክሙ ሆይ እልፍ በሉ እልፍ በሉ፣ ንጹሐኑኑ እርኩሱ ምን አትበሉ አትንኩት አለ። እግዚአብሔር ይቀድማቸዋል፣ በችኮላም አትለፉ ይላል። በጣም በዚህ ክፍል ላይ የምሰሙኝ መልእክት ይሄ ነው። ዛሬ በመመለስ ማስመለስ እንዲሆንላችሁ ዲያሎ ካሲ ፕራዳናቦስ። ከዚህ መልእክት በኋላ ብዙዎቻችሁ ነገራችሁ ይመለሳል፣ ሞገሳችሁ ይመለሳል፣ ውበታችሁ ይመለሳል። የሚገርም ነገር ታያላችሁ እዚህ ክፍል ላይ። አንድ ትላልቅ ሁለት ነገሮችን ልናገርና ወደ ጸሎቴ ልግባ። እዚህ ክፍል ላይ ኤልያስን ተገለጥ ሲል እግዚአብሔር እንደዚህ ያለ የእስራኤልን ውበቷን እመልሳለሁ፣ ሞገሷን እመልሳለሁ፣ የቀድሞ ክብሯን እመልሳለሁ እግዚአብሔር። ወዳጆቼ ስሙኝ፣ የሚገርማችሁ ነገር እዚህ ክፍል ውስጥ አንደኛ እግዚአብሔር ለኤልያስ ያዘዘው ትእዛዜ ነበር። ምን የሚል ትእዛዝ ነው? የፈረሰውን መሠዊያውን አድስ አለው እግዚአብሔር። ዛሬ እንዲህ ይሆናል። ድንገት የፈረሰ ነገር ድንገት ዛሬ ይስተካከላል። አሜን አይባልም? ድንገት የተበላሸ ነገር ድንገት ይስተካከላል። ድንገት ነገርሽ ዛሬ ይስተካከላል። ድንገት ነገርህ ዛሬ ይስተካከላል። ፈርሶ የነበረውን የእግዚአብሔርን መሠዊያ
ኤልያስም አበጀላል። ምዕራፍ 19 ላይ እዚሁ ክፍል ላይ እዚሁ እግዚአብሔር ያንን የፈረሰውን ነገር እንዲያድስ ለኤልያስ አዘዘው። ሁለተኛ እግዚአብሔር ለእስራኤል ምን አለ? የቀድሞውን የትላንትናውን ክብሬን ማስፈራቴን እመልስላችኋል አለ እግዚአብሔር። እግዚአብሔር ማስፈራቱን ክብሩን ይመልስላችኋል። የተወሰደባችሁን ነገር እግዚአብሔር ይመልስላችኋል። ሁለተኛ የተመለሰላቸው ምርኳቸው ነው። ምርኮ ተመለሰላቸው። ምንድነው ዛሬ እንዲመለስልህ የምትፈልገው ነገር? ምንድነው ዛሬ እንዲመለስልሽ የምትፈልጊው? ምንድነው ዛሬ እንዲመለስልህ የምትፈልገው ነገር? እግዚአብሔር በውርደት ከእጅ የወጣው ነገር በክብር ይመልሰዋል። ወደ ቀርሜሎስ ተራራ አንድ ትእዛዝ ኤልያስ አዘዘ። ምን የሚል ትእዛዝ? የበዓል ነቢያቶች ወደ ቀርሜሎስ ተራራ ይውጡ አለ። ያኔ የእግዚአብሔር መፈራት ይመለሳል። ዛሬ ነገራችሁ ይመለሳል። ሞገሳችሁ ይመለሳል። ጸሎታችሁ ይመለሳል። ጤናችሁ ይመለሳል። ወዳጄ እግዚአብሔር እስክትመለስ ነው ነገርህን ዝም ብሎ ይዞ ያለው። ሲመለሱ እግዚአብሔር ክብሩን መለሰ። የሚገርማችሁ ነገር ለሶስት ዓመት ተኩል ጠፍቶ የነበረው ዝናብ እግዚአብሔር ለሕዝቡና ለምድሩ ዝናቡን ሰጣቸው፣ መለሰላቸው። እንደ እግዚአብሔር ነቢይ አሁን ልተንብይባችሁ፣ ተቀበሉ። ነገራችሁ በሰባት እጥፍ ሆኖ ይመለሳል። ሞገሳችሁ ሰባት እጥፍ ሆኖ ይመለሳል። እንደ እግዚአብሔር ነቢይ ልናገር፣ ጸሎት ይመለሳል፣ ቅባት ይመለሳል፣ የትላንትናው ክብር ይመለሳል። ኤላማ ሶኮ ጆኒ ቢባባስ ሞሮኮ ሴፕራዲዳ ማዳላ ቤሌቮስ አላውቅም። የእግዚአብሔር መንፈስ ይናገረኛል። ዛሬ የብዙዎቻቸውን እግዚአብሔር አምላክ የትላንትናውን ልምምዳቸውን የትላንትና ሞገሳቸውን እመልሳለሁ ይለኛል የጌታ መንፈስ። እስቲ ጮክ ብላችሁ ነገሬ ይመለሳል በሉ። ጸሎቴ ይመለሳል፣ ጤናዬ ይመለሳል፣ መንፈሳዊ ሕይወቴ ይመለሳል። ኢየሱስ ለዘላለም ጌታ ነው። ሂድና ተገለጥ አለው ኤልያስን እግዚአብሔር። በእውነት አምላክ በእስራኤል እንዳለ እንዲታወቃል። አምላክ በእስራኤል እንዲታወቅ ሰምቶ በእሳት የሚመልስ እግዚአብሔር ካንተ ጋር እንዲታወቅ በእስራኤል እንዲታወቅ ሂድና ተገለጥ አለው። ወንድሜ ዛሬ እንደ እግዚአብሔር ነቢይ እተንብይብሃለሁ፣ ከረግረግ ትወጣለህ። ምርኮህን እግዚአብሔር ይመልሳል። ለክብር ትገለጣለህ፣ ለሞገስ ትገለጣለህ፣ ለመፍትሄነት ትገለጣለህ። ክብር ለኢየሱስ ይሁን። ለክብር ትገለጣለህ፣ ለመፍትሄነት ትገለጣለህ። ኢየሱስ ለዘላለም ጌታ ነው። ሁለተኛው እግዚአብሔር የእስራኤልን ምን መለሰ? ምርኮ መለሰ። ምርኳችሁ ዛሬ ይመለሳል። ነገራችሁ ዛሬ ይመለሳል። ክብር ለኢየሱስ ይሁን። ስለዚህ በዚህ ቃል እንደተማር በዚህ ቃል እንደሰማችሁ እንደ እግዚአብሔር እጃችሁን ባፋችሁ እስክትጭኑ እስክትደነቁ ከዚህ ፕሮግራም በኋላ ከዚህ አገልግሎት በኋላ እግዚአብሔር ነገራችሁን ይመልሳል። ድንገት ነው ይህንን ላይቭ የገባት አይደል? ድንገት ነገራችሁ ወደ እጃችሁ ይመለሳል። ጠላት እያየ፣ ድጋሚ እያየ፣ ሟርተኛ እያየ፣ መተተኛ እያየ ያንቺ ነገር የኔ ነገር ዛሬ ይመለሳል። እስኪ ጮክ ብላችሁ ከኔ ጋር አውጁ እስኪ፣ ነገሬ ይመለሳል። የሚገርም ነገር ነው። እችን ቃል ደግሜ ልበላችሁ፣ ሂድና ለአካብ ተገለጥ አለው። በዲፕሬሽን ለተያዙ ተጨንቆ ላሉ ወርቆ ላሉ ደክሞ ላሉ ተሰብሮ ላሉ አዝኖ ላሉ የምትገለጥበት ጊዜ ነው። ጌታ እግዚአብሔር ምስክሬ ነው ምላችሁ፣ የምትገለጭበት ጊዜ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ አሁን በዚህ ቃል መሰረት እንደ እግዚአብሔር ነቢይ ልንገራችሁ፣ እግዚአብሔር ሰዎች ባልጠበቁት ክብር እናንተን ለመፍትሄነት ይገልጣቸዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤልያስ ልዩነትን ይዞ ነው የተገለጠ። የእግዚአብሔርን ሶስት ነገሮችን ነው ያስተካከለው። አንደኛ የስሙ መፈራት መለሰ። ሁለተኛ የፈረሰው መሠዊያ አበጀ። ሶስተኛ ከምድሪቱ ላይ የጠፋውን ዝናብ መለሰ። የእግዚአብሔርን ሞገስ የእግዚአብሔርን ሉዓላዊነቱን ገለጠ። ስለዚህ ይህንን ነው ማሳስባችሁ። ዛሬ ስንመለስ እግዚአብሔር ነገራችንን ይመልሳል። አሁን ከእኔ ጋር ለመጸለይ የተዘጋጀ ሰው አብሮኝ እንድጸልይ ይፈልጋል። አብራችሁኝ እንድጸልይ ይፈልጋል።
እጃችሁን ባፋችሁ እስክጭኑ እግዚአብሔር በሕይወታችሁ ላይ ያስደንቃቸዋል። በኤልያስ እግዚአብሔር እንደተከበረ ባንቺ በኔ እግዚአብሔር ይከበራል። እግዚአብሔር የትውልድ አባት ሊያርግ ጠርቶ መንደር ውስጥ ሊያስቀር የወጣ መንፈስ ዛሬ ይመታል። እንደ እግዚአብሔር ፍቃድ ነገ ማለዳ ላይ በዙሪክ በስዊዘርላንድ ከተማ ላይ ኮንፈረንስ እንጀምራለን። እግዚአብሔር አምላክ እድሉን ከሰጠኝ ተስፋ ቆርጦ በየቤቱ ተቀምጦ ያለ ከቸርች ይራቁ ከእግዚአብሔር ግሎሪ ይራቁ በተለያየ ስርዓት ውስጥ ላሉ ለሽባ ለሆኑ መራመድ ለማይችሉ ነገራቸው ለሞተ ነገራቸው ለታሰረ እጸልያለሁ። እግዚአብሔር በእጄ ድንቅ ሲሰራ አይቻል። ያለፈው በነበረኝ ኮንፈረንስ ከሰው አይምሮ በላይ የሆነውን ነገር ጌታ ሲያረጋ አይቻል። እንለቀዋለን ቪዲዮን። ብዙ ቪዲዮዎችን አለቀቅንም በሲዲ ላይ እግዚአብሔር ያደረገው። በስዊዘርላንድ ያላችሁ ኢትዮጵያውያንና ኤርትራውያን ነገ እግዚአብሔር በቤታችሁና በሕይወታችሁ ላይ ድንቅ ነገር ያደርጋል። ይህንን የእግዚአብሔርን ጸጋ መታችሁ ተካፈል። አሁን እጸልያለሁ እጃችሁን ባፋችሁ እስክጭኑ ድረስ እግዚአብሔር ወደማታውቁት ከፍታ ይዟችሁ ይወጣል። ኤልያስ ወደ ሰፈር እንውጣ አይደለም ያለው፣ ወደ ሞሪያ ተራራ እንውጣ አላቸው። እግዚአብሔር እንዲከበር አለ። የፈረሰው መሠዊያ እንዲሰራ አለ። ከእግዚአብሔር ቤት የራቀው ክብር እንዲመለስ አለ። ወደ ሞሪያ ተራራ እንውጣ አለ። ይዟቸው ወደ ተራራ ነው የወጣው። ወንድሜ ስማኝ፣ ይሄ ትንቢት ያንተ ነው። ወደ ከፍታ ይዛቸው ትወጣለህ። ቤተሰብህን፣ ያለህበትን ምድር፣ ያለህበትን ኔሽን ወደ ከፍታ ይዘህ ትወጣለህ። እንደ እግዚአብሔር ነቢይ ይነግርሃል። ከመንደር የሚያወጣ የእግዚአብሔር ቅባት ላይ ይምጣ። እኔ ጸልያለሁ አሁን ጌታ ሆይ፣ መጽሐፍ ቅዱስ እንደዚህ ይላል፣ እጄን ባንቺ ላይ አመጣል፣ ዝገትሽን አጠራል፣ ቆርቆሮሽን ፍሮፍሽ ከላይሽ ላይ አነሳለሁ እንደሚል ዛሬ ጸልያለሁ። እጄ በወንድሞቼ ላይ ይምጣ፣ ዝገታቸው ይታጠብ፣ መርገማቸው ይሰበር፣ ገደብ ከሕይወታቸው ላይ ይጠረግ፣ የትኛው ምርግማን ከላያቸው ላይ ይራገፍ። የእናቱ ካርዴሌ ቬኔባባስ ሳበድ ካንተ ኋላ እንሮጣለን እንደሚል ወደ ከፍታ እንድስባቸው፣ ወደ ቅድስናው ተራራ እንድስባቸው፣ መንፈሳዊ ልምምዶቻቸውን በተለያየ ነገር የጣሉ ዛሬን የጸልያለሁ መቃብራቸው እንዲከፈት እጃቸውን ይዘ ከረግረግ እንድታወጣቸው በኢየሱስ ክርስቶስ ምን የጸልያል። ሰማያት በላያቸው ላይ ይከፈት ዛሬ። እግዚአብሔር ሆይ የመውጣት ምሽት ይሁንላቸው፣ የመሻገር ምሽት ይሁንላቸው፣ የማምለጥ ምሽት ይሁንላቸው። ከቤቴ የኮበለለውን ክብር የሚያስመልሱ እነ ኤልያስ እንዲሆኑ እንደነ ሳሙኤል እንዲገለጡ ከዳር እስከ ቤርሳቤ ከቤቴ የራቀውን ክብር ሳሙኤል እንደመለሰ ዛሬ ጸልያለሁ። መፈራትን የሚመልሱ ቅድስናን የሚመልሱ በተለያየ አይነት ተግዳሮት ውስጥ ያለ አሁን ከተግዳሮት ውስጥ እንዲወጡ እጅ በቤታቸው ላይ በኢየሱስ ይገለጥ። ትወጣለ ዛሬ ህልም እየመሰለ ትወጣል፣ እየገረመ ትወጣል፣ እየገረመች ትወጫለሽ። ዛሬ እኔ ጸልይልሃለሁ። ዛሬ ሬቬኔ መሲ ፕራታና ማንቶ ሮባ እግዚአብሔር እንደዚህ ይለኛል፣ ይወጣል ያስወጣል አለኝ። አንተ ትወጣለህ፣ ትውልድ ይወጣል፣ ከአንተ ጀርባ ኔሽን ይወጣል፣ ብዙዎች ያመልጣሉ፣ ብዙዎች ይጽናናሉ። ዛሬ እኔ ጸልያለሁ፣ የኤልያስን አምላክ እጠራለሁ። ማናቸውም ቤተኛም በዓለም ሲስተም የተያዘው በኃጢአት ረግረግ የተያዘው በበሽታ እግዚአብሔር አሩንቋ ውስጥ ያሉ ድረስልኝ ለሚሉ ዛሬ እኔ ቃል አወጣለሁ በጌታዬ በኢየሱስ ስም። ሕይወታቸው ውስጥ ያለ ማንኛውም ገደብ፣ ሕይወታቸው ውስጥ ያለ ማንኛውም ውስንነት በኢየሱስም የተሰበረ፣ በኢየሱስም የተሰበረ፣ በኢየሱስም የተሰበረ። ውስንነትን ሰብሮ ይውጡ፣ እርግማንን ሰብሮ ይውጡ፣ ያሉበትን የምድሪቱ ሲስተም ሰብሮ ይውጡ፣ በኢየሱስም ይውጡ። በመመለስ ማስመለስ ይሁንላቸው። ያቺ ስናማይ ሴት ለሰባት ዓመት ከነቢዩ ትንቢት ሰምታ ኖ እግዚአብሔር ወደ ሶርያ ምድር እንደወረደች ከዛ ስትመለስ ርስቷ ላይ ሰው ተቀምጦ እንደነበረ ወደ ንጉሱ ጮኸች። ስመለስ ርስቴ ላይ ሰው ተቀምጧል፣ አስለቅቅልኝ ርስቴን እንዳለች ስትመለስ ነገሯ እንደተመለሰላት ዛሬ እኔ ጸልያለሁ። ነገራቸው እንዲመለስ፣ ሞገሳቸው እንዲመለስ፣ ቅባታቸው እንዲመለስ፣ የነሱ የሆነ ነገር እንዲመለስ በኢየሱስ ስም እኔ ጸልያለሁ። ማቱራ ባጋስ ነገራችሁ ዛሬ ተመለሰ፣ ነገራችሁ ዛሬ ተመለሰ። እንደ እግዚአብሔር ነቢይ ፕሮፌሳ ያላርግላት ነገር ተመለሰ። በጌታ በኢየሱስ ክርስቶስም ነገር ተመለሰ። ጤንነታችሁ ሲመለሳል፣
የእስራኤል አምላክ እግዚአብሔር ምስክሬ ነው ምላችሁ ማገልገል ያቆማችሁ አገልግሎትን ላቆም ነው የምትሉ እግዚአብሔር የተናገረ ነገር ሳይሆን አይለቀህም። እግዚአብሔር የተናገረው ነገር ሳያደርግ አይለቀህም። በኤልያስ ዘመን የእግዚአብሔር ስም እንደተከበረ ባንቺ ዘመን በእኔ ዘመን የእግዚአብሔር ስም ይከበራል። እጃችሁን በአፋችሁ እስክጭኑ ከዚህ ሰዓት ጀምሮ ከዚህ ምሽት ጀምሮ እግዚአብሔር እንደዚህ ነው የሚላችሁ። ለብዙዎች ለፍጥረታት ሁሉ መነጋገሪያ እስክትሆኑ እግዚአብሔር ወደ ከበረው ተራራ ይዟችሁ ይወጣል። እግዚአብሔር ጸልይኩላችሁ። በእጃቸው በእግራቸው ላይ ያለ ሰንሰለት ይበጣጠስ። ማንኛውም አይነት ባውንደሪ ከመንገዳቸው ላይ በኢየሱስም ይነሳ። ውስንነት ከመንገዳቸው ላይ ይነሳ። ገደብ ከመንገዳቸው ላይ ይነሳ። የትኛውም አይነት የተሰወረ ሰንሰለት ይበጣጠስ። የትኛውም የተሰወረ ከርስ የተሰባበረ ይሆን። ይህን ስለሰማ ኢየሱስ ስም አሜን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በዚህ በቀጥታ ስርጭት ላይ ገብታችሁ እየሰማችሁኝ ያላችሁ ስዊዘርላንድ እንድትካፈሉ ነው የምፈልገው። እስኪ ከዚህ ሰዓት ጀምሮ እስኪ ከኔ ጋር ዲክሌር አርጉ ሳትወጡ ላይ እንዲህ ብላችሁ አውጁ። እስኪ በመመለስ ማስመለስ ይሆናል በሉት። ድገሙ። በመመለስ ማስመለስ ይሆናል። እግዚአብሔር ስትመለስ ለትውልድ መፍትሄ አድርጎ ይቀባሃል። እግዚአብሔር ስትመለስ ለብዙዎች ድል አድርጎ ይቀባሃል። ስለዚህ በስዊዘርላንድ እና በዙሪክ ከተማ ላይ የምትገኙ እንዲሁም በኢሮፕ በዚች ከተማ ዋሳኝ ከተማ ላይ የምትገኙ በኢንግላንድ፣ በፈረንሳይ፣ በኢጣሊ፣ በኦስትሪያ፣ በጀርመን እንደዚሁ በስዊዘርላንድ አጎራባሽ ከተማዎች ላይ የምትገኙ ኢትዮጵያውያንና ኤርትራውያን ላልሰሙት አሰሙ። ነገ ማለዳ የድንቅና የተአምራት የእግዚአብሔርን ጸጋ የምንካፈልበት ቀኑን ሙሉ ነው። ይህንን አገልግሎት በቀኑን ሙሉ ነው ይህንን አገልግሎት ማገለግለው። ሰኞም እንደዚሁም ይህንን አገልግሎት ይቀጥላል በዛው አዳራሽ ውስጥ። ማክሰኞ ግን ቤትል ቲቪ ፋሚሊ የተዘጋጀ መካንነትን፣ ጭንገፋን መስበር፣ ፌላሪቲን የማስቆም አደገኛ የሆነ ፕሮግራም ለቤትል ቲቪ ቤተሰብ ለሚሆኑ ደግሞ አዘጋጅተናል። ገደብን እያለፋችሁ የጠላትን አዋጅ እየጣሳችሁ መታችሁ የእግዚአብሔርን ጸጋ ተካፈሉ። በዚህ በማክሰኞ ላይ የምትገኙ መምጣት የምትፈልጉ ሰዎች ኦልሬዲ በጣት የሚቆጠሩ ቦታዎች ብቻ ነው የቀሩት። በዚህ ፕሮግራም ላይ መሳተፍ የምትፈልጉ የደወላችሁ ቡክ ማድረግ እና ኢንፎርሜሽኑን መውሰድ ትችላላችሁ። ሙሉን ቀን በዛ ከ9 ከ10 ሰዓት ጀምሮ እስከ ምሽቱ 2 ሰዓት እስከ 3 ሰዓት ጸሎቱን አገልግሎቱን እናደርጋለን። በጣም ከብዙ ሀገራት ከጀርመን፣ ከእንግሊዝ፣ ከፈረንሳይ እንዲህ ከኦስትሪያ ከአጎራባሽ ከተማ ብዙ ሰዎች ወደ ዙሪክ ከተማ ገብቶ አድሯል። ይህንን አገልግሎት ለመካፈል በውስጥ መስመር እየደወሉ ስለሰማሁ ነው ይህን ምላችሁ። ስለዚህ እዚህ ላይቭ ላይ ያላችሁ ደግሞ ለእኔ እግዚአብሔር አቅም ጉልበት እንዲሰጠኝ ጸልዩልኝ። እግዚአብሔር ፍቃዱ ቢሆን ይሄ ሁለተኛ አገልግሎት ነው። ፍራንክፈርት ላይ ደግሞ ሞረን ለማይችሉ ሰዎች ለብቻ ይህንን ፕሮግራም 6ኛውን ዙር በፍራንክፈርት ላይ በቅርብ ማስታወቂያውን ሰኞ እንለቃለን፣ ትሰማላችሁ። እግዚአብሔር አምላክ ድንቅንና ተአምራትን እያደረገ ነው። ነገ ሁላችሁንም ጋብዣችኋለሁ። እግዚአብሔር አምላክ ይባርካችሁ። በጣም ነው መወዳችሁ ማከብራችሁ። ትንሽ ደቂቃ ነው ላይቭ የገባሁት። እግዚአብሔር ይባርካችሁ። በዚህ በላይቭ ውስጥ አንዳንድ የእግዚአብሔር ሰዎችን እያየሁ ነው። በጸሎታችሁ አስቡኝ። በዚህ ፕሮግራም ላይ እጅግ ለታመሙ በዊልቸር፣ በክራንች፣ በክሪቸር በጣም ለካንሰር፣ ለህፃናቶች ምጸልይበት መናገር ማውራት ለማይችሉ ህፃናት ምጸልይበት ድንቅ የዜት ጸሎት ፕሮግራም ይኖረናል። ነገ ቀጠሯችሁ በስዊዘርላንድ በዙሪክ ከተማ ላይ እንዲሆን በጌታ ፍቅር አሳስባችኋለሁ። እዚህ ላይቭ ላይ ያላችሁ ሁላችሁም ከ1200 ሰው በላይ በቀጥታ ስርጭት ውስጥ እያየሁ ነው ማየው። እናንተ ለእኔ አንዳንድ ደቂቃ ከጸለያችሁልኝ ጸሎቱ ይደርሰኛል። በጣም እወዳችኋለሁ፣ አከብራችኋለሁ። ጌታ እግዚአብሔር ከእናንተ ጋር ይሁን። በቀጣይም ጌታ ከረዳኝ በላይቭ ወደ እናንተ እመጣለሁ። መልካም ምሽት። እግዚአብሔር ሂድና ለአካብ ተገለጥ እንዳለው ኤልያስን በምትኖሩበት ምድር ላይ
ለትውልድ ለህዝብ ለሀገር መፍትሄ ለመሆን መገለጥ ይሁንላችሁ። መንገዳችሁ ላይ ያለ ማንኛውም አይነት ባውንደሪ በክርስቶስ ኢየሱስ ደም የተደፈፈ ይሁን። የናዝሬቱ ኢየሱስ ያድናል ይታደጋል። ተባረኩልኝ። ዩ ላቭ ዩ። በጣም ነው የምወዳችሁ ማከብራችሁ። ከፍ በሉልኝ። መልካም ምሽት ይሁንላችሁ። አሜን።